ያልተሄደበት በትምህርት ላይ ብቻ የሚያተኩር የመጀመሪያው የራዲዮ ፕሮግራም በአዋሽ ኤፍኤም 90.7 ያልተሄደበት የሀገራችንን የትምህርት ፖሊሲ የምንነጋገርበት ከቅድመ መደበኛ እስከ አስኳላ ያሉ የትምህርት ተቋማት የሚዳሰስበት ወላጆችና ተማሪዎች መምህራኖቻቸውን የሚያመሰግኑበት የትምህርት ቤት ትዝታዎችን የምንመለከትበት ለትምህርት ጥራትና ተደራሽነት የታገሉ መምህራንን ግለሰቦች እንዲሁም ተቋማት የሚዘከሩበት ሀገር በቀል ዕውቀቶቻችንን የምናጎላበት ጥናታዊ ጽሑፎች የሚቀርብበት አዲስ ፕሮግራም ነው ያልተሄደበት ፍርቱ ጉዲና ቡራጅ ጅረማ በርኖት መምህራን ተማሪዎች የትምህርት ማህበረሰቡ በአጠቃላይ ሁሉም ያደምጣል በቀጥታ ይሳተፍበታል ጥራት ተግባር ስኬት ያልተሄደበት የራዲዮ ፕሮግራም በአዋሽ 90.7 ኤፍኤም አባ ጀኒካና ከኑማን ጀካና አፋኑ መክሊኛ ከተነ ያልተሄደበት የትምህርት መንገድ ጤና ይስጥልን ውድ ኢትዮጵያውያን በትምህርት ላይ ብቻ የሚያተኩር የመጀመሪያው ልዩ የሬዲዮ መሰናዶ ያልተሄደበት በአዋሽ ኤፍኤም 90.7 ራዲዮ ላይ ብቻ በአዋሽ ኤፍኤም 90.7 ራዲዮ ማክሰኞና አለተሐሙስ ከጧቱ 3 ሰዓት እስከ 4 ሰዓት ተዘጋጅቶ የሚደመጠው ያልተሄደበት ልዩ የትምህርት መንገድ ነው። አለተማክሰኞ ዳር 20/20/15 የፕሮግራማችን ተከታታዮች እንዴት አደረጋችሁ? እንደተለመደው ወቅታዊ የትምህርት ነክ መረጃዎችን ካዳመጥን በኋላ በተለያዩ ትምህርታዊ ነገራቶች ላይ ሐሳብ እንለዋወጣለን። በስልክ ቁጥር 011 54 33 16 ወይም መጨረሻውን 19 ያድርጋችሁ በመደወል ወይም ባጭር የጽሑፍ መልእክት 6408 መልእክታችሁን ብታደርሱን ተቀበለን የምናስተናግድ መሆናችንን እንገልጻለን። ከእለቱ የአዋሽ ኤፍኤም 90.7 ራዲዮ ስርጭት ቴክኒሽያን ሙጃሂድ ሐሚድ ጋር አብራችሁ የምቆየው እኔ ሃይረዲን ከዲር ነኝ። መልካም ቆይታ እንዲሆንልን ከወዲሁ እየተመኘን እንመለስ ወቅታዊ መረጃዎችን እናደርሳለን። እንግዲህ የዕለቱን ትምህርት ነክ ዜናዎችን እናሰማለን። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ዘንድሮ ለ17ኛ ጊዜ ህብረ ብሔራዊ አንድነታችን ለዘላቂ ሰላማችን በሚል መሪ ቃል የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀንን በማስመልከት በተማሪዎች መካከል የጥያቄና መልስ ውድድሮችን ሲያካሂድ ቆይቷል። የጥያቄና መልስ ውድድሩ ቀደም ብሎ ከትምህርት ቤት ጀምሮ እስከ ክፍለ ከተማ ድረስ ተካሂዶ አሸናፊ ሆኖ በቀረቡ ተማሪዎች መካከል የተካሄደ ሲሆን በውድድሩም ከ11 ክፍለ ከተሞች በአማርኛና አፋን ኦሮሞ ስርዓተ ትምህርት የሚማሩ 22 የ7ኛና 8ኛ ክፍል ተማሪዎች ተሳታፊ ሆነው ነበር። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ጌታቸው ታለመ በጥያቄና መልስ ውድድሩ ማስጀመሪያ መራግብር ባስተላለፉት መልእክት በተማሪዎች መካከል የሚካሄደው የጥያቄና መልስ ውድድር ዘንድሮ ለ17ኛ ጊዜ የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀንን በማስመልከት ህገ መንግስቱንና ፌዴራሊዝም ስርዓቱን መሰረት ባደረጉ ጥያቄዎች እንደሚካሄድ ገልጸው ባለፈው ውድድር አሸናፊ የሆኑ ተማሪዎችም በመጪው ጊዜ በሚካሄደው የአሸናፊዎች አሸናፊ ውድድር ላይ ተሳታፊ እንደሚሆኑ አስታውቀው ነበር። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአፋን ኦሮሞ ስርዓተ ትምህርት ዝግጅት ትግበራና አጠቃላይ ሱፐርቪዥን ዳይሬክተር አቶ ሮቢ ዋሚ በበኩላቸው በተማሪዎች መካከል የሚካሄደው የጥያቄና መልስ ውድድር ዘንድሮ ለ17ኛ ጊዜ ህብረ ብሔራዊ አንድነታችንና ለዘላቂ ሰላማችን በሚል መሪ ቃል የሚከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀንን በማስመልከት የሚካሄድ መሆኑን ጠቁመው ውድድሩ ተማሪዎችን በትምህርት ስርዓቱ ህገ መንግስቱንም ሆነ የፌዴራል ስርዓቱን መሰረት በማድረግ የሚሰጠውን ትምህርት በአግባቡ መረዳታቸውን ለማረጋገጥ እንደሚረዳ ገልጿል። በጥያቄና መልስ ውድድሩ በአማርኛው ስርዓተ ትምህርት አራዳ፣ ልደታ፣ አዲስ ከተማ፣ ኮልፌ ቀራኒዮና አቃቂ ቃሊቲ ክፍለ ከተሞች አሸናፊ ሆነው ለፍጻሜ ማለፋቸውን በአዲስ አበባ ትምህርት ቢሮ የስነ ዜጋና ስነ ምግባር ስርዓት ትምህርት ዝግጅት ባለሙያዎች አቶ ዘሪሁን አለማየሁ ሲገልጹ በአፋን ኦሮሞ ስርዓት ትምህርት ደግሞ አራዳ፣ ኮልፌ ቀራኒዮ፣ አቃቂ ቃሊቲ፣ ንፋስ ስልክ፣ ላፍቶ እና ቦሌ ክፍለ ከተሞች አሸናፊ በመሆን ወደ ቀጣዩ ዙር ማለፋቸው ተገልጾ ነበረ። ያው
በነገራችን ላይ አጠቃላይ የ ፕሮግራሙ ባለፈው ሳምንት የተቋጨበት ሁኔታ ነው ያለው። የአዲስ ከተማ ክፍለ ከተማ ትምህርት ጽህፈት ቤት 17ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀንን ምክንያት በማድረግ በፊሊፖስ የመጀመሪያ ደረጃ ትምህርት ቤት በተካሄደው የባህል ሲምፖዚየም በአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች የተዘጋጁ የብሔር ብሔረሰቦች አልባሳት፣ ባህላዊ ምግቦች፣ ባህላዊ ሙዚዋዚዎችና ባህላዊ መጠቀሚያ እቃዎችን በማሳየት በተደረገው የባህል ሲምፖዚየም ላይ ውድድር በማካሄድ ስራቸውን ላቀረቡ ትምህርት ቤቶች በሙሉ የተሳትፎ የምስክር ወረቀት እንዲሁም አንደኛ ፊሊፖስ ቅድመ አንደኛ እና የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ አበቦች ፍሬ የመጀመሪያው ደረጃ ትምህርት ቤት፣ ጉለሌ ፋና የመጀመሪያ ደረጃ ትምህርት ቤት ከአንደኛ እስከ ሶስተኛ ለወጡ የዋንጫና የምስክር ወረቀት በመስጠት በደማቅ ሁኔታ መካሄዱን ከክፍለ ከተማ ኮሚኒኬሽን ያገኘነው መረጃ ያሳያል። በሚቀጥሉት ሁለት አመታት 10 ዩኒቨርሲቲዎች በራሳቸው አቅም መተዳደር ይጀምራሉ ብለዋል ትምህርት ሚኒስቴር። በመጪዎቹ ሁለት አመታት ውስጥ የመጀመሪያው ትውልድ የሆነ 10 ዩኒቨርሲቲዎች ራሳቸውን በራሳቸው ማስተዳደር እንደሚጀምሩ ነው የተገለጸው። በትምህርት ሚኒስቴር የአስተዳደርና መሰረታዊ ጉዳዮች ዋና ስራ አስፈጻሚ ዶክተር ሶሎሞን አብርሃ እንደተናገሩት እየተደረጉ ያሉ የለውጥ ስራዎች የትምህርት ጥራት ለማስጠበቅ የተቀመጠውን ፍኖተ ካርታ መሰረት ያደረጉ ናቸው። ዩኒቨርሲቲዎችን ራስ ገዝ ማድረግ ከሪፎርም ስራዎች ተጠቃሽ ሲሆን የአሰራር ስርዓቶቹ፣ የህግ ማዕቀፎቹ፣ ደንቦችና መመሪያዎች መዘጋጃታቸውን ገልጸዋል። ከጥቂት ወራት በኋላ የአዲስ አበባ ዩኒቨርሲቲ ራሱን ችሎ እንደሚተዳደር፣ በዚህም የሚሰጠውን ተልዕኮ በአግባቡ መፈጸም የሚያስችል አቅም በመፍጠር ጥራት ያለው የትምህርት የምርምር ስራ ያከናውናል ብሏል። የኢትዮጵያ ከፍተኛ ትምህርት ታሪክ ከአዲስ አበባ ዩኒቨርሲቲ ጋር የተሳሰረ ነው ያሉት ዶክተር ሰለሞን አሁን ካለው አቅምና የትምህርት ፕሮግራሞች አንጻር ራስ ገዝ ለማድረግ ቀዳሚ ሆኖ መመረጡን ተናግሯል። በመጪዎቹ ሁለት አመታት ደግሞ አዲስ አበባ ዩኒቨርሲቲን ጨምሮ የምርምር ተልዕኮ በተሰጣቸውና የመጀመሪያ ትውልድ ተብለው የተለዩ 10 ዩኒቨርሲቲዎች ራሳቸውን በራሳቸው ወደ ማስተዳደር ይገባሉ ብለዋል። የምርምር ተልዕኮ የተሰጣቸው ዩኒቨርሲቲዎች ራስ ገዝ የማድረጉ ስራ ከአዲስ አበባ ዩኒቨርሲቲ በተወሰደ ልምድ እንደሚከናወንም ተናግሯል። ዩኒቨርሲቲዎቹ ራስ ገዝ ሲሆኑ ሙሉ በሙሉ መንግስት አይተዳደሩ ማለት አለመሆኑን የገለጹት ዶክተር ሰለሞን ከተጠያቂና ከኃላፊነት ጋር ተልዕኮአቸውን የሚፈጽሙበት አሰራር መፍጠር ነው ብለዋል። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደህና ዩኒቨርሲቲው ራስ ገዝ መሆኑ የሀገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ለመፍታት የሚያስችለውን ተልዕኮ በተገቢው ሁኔታ እንደሚወጣ ያስችላል ብለዋል። ራስ ገዝ ሆነው እንዲወጡ መደረጉ አቅማቸውን አጠናክረው የተሻለ ስራ ለመስራት የሚችሉበት እድል እንደሚፈጥርና የትምህርት ጥራት ለማሳደግ ወሳኝ መሆኑንም አመላክተዋል። ዩኒቨርሲቲው የምርምርና ማህበረሰብ አገልግሎትን ውጤታማና ወጪ ቆጣቢ በሆነ መልኩ እንዲያሰርጽ እድል የሚፈጥር መሆኑንም ጠቅሷል። ራሱን ችሎ ሲወጣ የሚጠቀምባቸው የፋይናንስ፣ የሰው ኃይል ቅጥር፣ የንብረት አስተዳደርና የሰራተኛ አያያዝ ህጎችም አስቀድመው መዘጋጀታቸውንም ተናግረዋል። የገቢ አቅሙን በሁለትና ሶስት እጥፍ በማሳደግ አገልግሎት ማጠናከር እንደሚችልም ፕሮፌሰር ጣሰው ጠቁመዋል። ሶስተኛውና የመጨረሻው መረጃችን የሌተና ኮሎኔል አብዲስ አጋ አንደኛ ደረጃ ትምህርት ቤት ተመረቀ ይለናል። ዜናው የተላለፈው ባለፈው ሳምንት ነው። በሌተና ኮሎኔል አብዲስ አጋ ትምህርት ቤት ሁለት የመማሪያ ክፍሎች፣ የስብሰባ አዳራሽና የጀግናው ሌተና ኮሎኔል አብዲስ አጋ መታሰቢያ ሐውልት ክብርት ከንቲባ ወይዘሮ አዳነች አቤቤ በተገኙበት በድምቀት መመረቁ ተገልጿል። በምረቃ መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች፣ የአዲስ አበባ ከተማ ምክር ቤት አፈጉባኤ ክብርት ቡዜና አልቃድር፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የአዲስ አበባ ከተማ ትምህርት ከተማ ካቢኔ አባላት፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ማኔጅመንት አባላት፣ የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኃይሉ ሉሌ፣ አባት አርበኞች፣ ሌተናል ኮሎኔል አብዲስ አጋ ቤተሰቦች፣ ወላጆች፣ ተማሪዎችና የትምህርት ቤቱ አመራሮች ተገኝተዋል። የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኃይሉ ሉሌ ባስተላለፉት የእንኳን ደህና መጣችሁ መልእክት ትምህርት ተቋሙ ከ1965 ዓ ም ጀምሮ ትምህርት መስጠት መጀመሩን የገለጹ ሲሆን ከሌተና ኮሎኔል አብዲስ አጋ ብዙ መማር ይገባናል ብለዋል። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤን ባደረጉት ንግግር የሌተና ኮሎኔል አብዲስ አጋ ታሪክ የኢትዮጵያ ታሪክ መሆኑን በመግለጽ ያልተዘመረለት ጀግናን ታሪክ በማንሳት ለትውልድ ማስተማርና ትውልዱ
ለትውልዱ ምሳሌ እንዲያገኝ ማድረግ ይገባል በማለት ማሳባቸውን ገልጿል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ባደረጉት የመክፈቻ ንግግር ደግሞ መሰረተ ልማቶችን ትውልዱ እንዲያውቅና በቀጣይ ለሀገር ዘብ እንዲቆም ለማድረግ እንዲቻል ትኩረት ተደርጎ በስርዓተ ትምህርት ውስጥ ተካቶ እየተሰራ እንደሚገኝና በቀጣይም የሚሰራ መሆኑን በመግለጽ የሌተና ኮሎኔል አብዲስ አጋ ትምህርት ቤት በቀጣይ ከዚህ በላይ እንዲስፋፋ ትኩረት ተደርጎ ይሰራል ብለዋል። መረጃዎቻችንን ዚላይ እናበቃለን። አዋሽ ኤፍኤም 90.7 ራዲዮ ያልተይደበት የትምህርት መንገድ የዝግጅት ክፍል አንድ መረጃ ባለፈው አድርሶ ነበር። ይሄ ምንድነው? አንድ ህፃናት ትምህርት ቤት የሚማሩበት ትምህርት ቤት የመዘገባቸውን በርካታ ህፃናት ማስተማር አልጀመረም የሚል የወላጆች ቅሬታ በመኖሩ ቅሬታው በበዛበት በኮልፌ ቀራኒው ክፍለ ከተማ ውስጥ በአካባቢ ያሉ መምህራን ለማነጋገር እንደተሞከሩም ተገልጾ ነበር። መንግስት ወደ ትምህርት ቤት የመጣ ንጻ ሳይመዘገብ እንዳይመለስ የሚል ትዕዛዝ ቢያስተላልፍም ትምህርት ቤቶቹ ቦታ እንደሌላቸው ቢገልጹም አማራሮቹ መዝግቡ ብለው ባስተላለፉት መልእክት ምክንያት ብዙ ተማሪዎች ተመዝግበዋል። ይህ እስካሁን ግን ምንም የተሰጠ የመፍትሄ ምላሽ የለም። ወላጆች ህፃናት ልጆቻቸውን ያስመዘገቡት ከትምህርት ቤቱ ደጅ ላይ 2-3 ቀን አድረው የነበረ ሲሆን በዚህ ጉዳይ ዙሪያ በቀጣይ ፕሮግራማችን ከሁሉም የሚመለከተው መፍትሄ ሰጪ አካል መረጃ አጠናክረን እናቀርባለን ብለን የነበረበት ሁኔታ አለ። አንዳንድ ነገሮችን ለማጣራት በመከረነበት ጊዜ ግልጽ የሆነ ማብራሪያ የሚሰጠን አካል እስካሁን ያው በቃላለም አሁንም ይሄንን ነገር ለማብራራት ለወላጆችም መፍትሄ ለጥያቄ መልስ እንዲሆን የሚመለከተው አካል በስልክ ምን ገብቶ ማብራሪያ እንዲሰጥ በድጋሚ እንጠይቃለን። ሌላው ከኮልፌ ቀራኒው ዓለም ባንክ አካባቢ የደረሰን መረጃ ማብራት መጥፋትና ያህል መቆራረጥ ምክንያት ፕሮግራማችን ማዳመጥ አልቻልንምና ማብራት ኃይል አንድበልን ብሏል። ማብራት ኃይሎ እኛም አንድበላቸው የሚል መልእክታችንን እናደርሳለን ማለት ነው። ለአንድ ሀገር ደምና ነፍስ ለዜጎች ህይወት መቃናት መሰረታዊ መፍቴ ለችግሮች ሁሉ የመፍቻ ቁልፍ ትምርት ነው ካልን ዘንዳ አንድ ሰፊና እስከሚሰለች ድረስ ተደጋጋሚ የማስተዋቂያ ሽፋን ያለው የትምርት ተቋም አለ። አስተምሩ የሚያስመርቅባቸውም የሚያዘርፎች ወሳኝ እንደመሆናቸው አንዳንድ ሁኔታዎችን ለመመልከት ነገሩ ግራ ስለሆነብን ወደ ድረገጻቸው ጎራ ሲባል ተቋሙ ታላላቅ ሙያዎችን ያስተማርኩ ነው ያለ ጥሪ ያደረገ ባለበት ሁኔታ እውቅና የሰጠኝ የሰላም ሚኒስቴር ነው ይላል። ለትምህርትና ትምህርት ነክ ነገሮችን እስከምናውቀው መንግስት ኃላፊነት የሰጠው ለከፍተኛ ትምህርት ተግባብነትና ጥራት ኤጀንሲ ነው። እስከ ፒኤችዲ የሰጠው ነው የሚለው ተቋም ሰላም ሚኒስቴር በ2007 ላይ ነው ላይሰንስ የሰጠኝ ብሎ ድረገጹ ላይ ለጥፏል። ለኮሌጁ ላይሰንሱ የተሰጠበት አመት ሰላም ሚኒስቴር ነበር እንዴ የሚል ጥያቄ ደግሞ እናነሳለን። 2007 አገሪቱ በአፍላ አብዮታዊ ዲሞክራሲ ላይ ነበረች። አብዮትና ዲሞክራሲን አጣምሮ መንዳት ራሱ ሌላ ፈተና ቢሆንም ለትምህርት ተቋም የውቅና ፈቃድ ሰጠ የተባለው ሰላም ሚኒስቴር የአብዮታዊ ዲሞክራሲ የዳቦ ስሙ ይሆን የሚል ጥያቄ ምንነሳል። በደፋሮቹ የተቋቋመ የገንዘብ ማተሚያ ይሆን ወይስ ደግሞ ዲግሪና ማስትሬት የሚሸቅጥ ሱቅ? በእውነቱ ነገሩ ስለገባን ነው። ሰላም ሚኒስቴር ለትምህርት ተቋማት ፈቃድ የሚሰጥበት የተለየ ምስጢራዊ ሲስተም ካለ ማብራሪያ ቢሰጥበት። እዚህ ሀገር የትምህርትና በትምህርት የሚገኝ ወረቀት አፈር እየበላ ነውና የሚመለከተው የመንግስት አካል ጉዳዩን እንዴት ያየዋል የሚል ጥያቄ በቴሌግራም ቻናላችን የደረሰን ነው ለአድማጮች ያደረሰን ያለ ነው። ደግመን እንደምንናገረው ልክ እንደዋሽ ወንዝ ለሀገሩ ጥቅም ብቻ የሚሰራውን አዋሽ ኤፍኤም 90.7 ራዲዮን እያመሰገንን ያንዲ ተገረጣ ፋንታ ለመወሰን ግርማ መጎሷን ታላቅ ታሪክና ክብሯን አንጡራ ሀብቷን ለማስጠበቅ የመመከቻው መሳሪያ ዕውቀትን መታጠቅ የትውልድን ስነ ምግባር አንጾ መልካም እድላቸውን ለመለየት የዜጎችን ስብዕና ወርዶ ንቃተ ህሊናቸውን ለማሳደግ ድህነትን ድንቁርናን አስወግዶ ኢኮኖሚያዊ እድገትን እኩልነትን ዲሞክራሲን ለማበልጸግ ህዝብን በተሻጋሪ አመለካከት ለማጎልበትና በስልጣኔ ለማዘመን አስፈላጊና አማራጭ ሌለው የመወጣጫ መሰላል ትምርት ነው። የጨለማው የማለፊያ በር የመክፈቻው ቁልፍ በትምርትና ትምርት ላይ በመስራት የትምርት ፖሊሲው በግብረ ገብነት ታንጾ ውቀትን ወደ ትውልዱ የማሻገር ስርዓቱ በጥቅሉ የትምርት ማቀፉ
ጥሩ መሰረት ይዞ ባልተስተካከለበት ሁኔታ አገርን ማስተካከል በልማታዊ የለውጥ ጎዳና መራመድ እንደማይቻል ዓለም የተስማማበት ተጨባጭ ሁኔታ ነው። የበለጠ ለማስገንዘብ ትምርቱን በርስቶ ማልማት በትምርት ላይ በተደራጀ ዕውቀት በተጠና ህብረት መስራት አገርን መስራት ነው። ትውልድን በአንድነትና በፍቅር አዋቅሮ መገንባት የግዴታ ህግ ሊሆን ይገባል የሚል ጽኑ አቋም በመምራን ተማሪዎች ተመራማሪዎች የትምርት ማህበረሰቡ በተለይም የዘርፉ ምሁራን መንግስትን ጨምሮ የትምርት ጥናት እንዲረጋገጥ የትምርት ፖሊሲያችን የሚፈተሽበት ጉድለቶቹ ተነቅሰው ችግሮቹን በማጤን ክፍተቶቹ እንዲሞሉ አገር በቀል ዕውቀቶች እንዲጎሉ ምክረ ሐሳብ የሚሰበሰብበት ለብቁ የትምህርት ተቋማት መስረታ ለትምህርት ጥራት ሁሉም የየበኩሉን ታግሎ የሆነ መሰረት እንዲጥል ነው የዘውትር ጥራችን። ውድ አዋሽ ኤፍኤም 90.7 ራዲዮ ያልተሄደበት መንገድ አድማጮች፣ ደቡብ አፍሪካ ከአፓርታይድ አገዛዝ ነጻ ከወጣች በኋላ ጥቁሮቹ የማንዴላ ደጋፊዎች ወደ ዩኒቨርሲቲ ያለ ፈተና እንዲመደቡ በዩኒቨርሲቲዎቹ ለጥቁሮች ኮታ እንዲጣል በከፍተኛ ሁኔታ ሎቢ ያደርጉ ነበር። ኔልሰን ማንዴላ ይህንን ተቃውሞ ያሰሙት ንግግር ዛሬ በዩኒቨርሲቲ ኦፍ ሳውዝ አፍሪካ ግቢ ውስጥ እንዲተጽፎ ይገኛል። የትምህርት ውጥቀት የአገር ውጥቀት ነው። የተኛውንም አገር ማፍረስ የአቶሚክ ቦምብ ወይም የረዥም ርቀት ሚሳይሎችን መጠቀምን አይጠይቅም። የትምህርት ጥራትን መቀነስና በተማሪዎች መጭበርበርን መፍቀድ ብቻ ይጠይቃል። ይህ እውነት ነው ብለው ካሰቡ ታማሚዎች በእንደዚህ አይነት ዶክተሮች እጅ ሲሞቱ ህንፃዎች በእንደዚህ አይነት መሐንዲሶች እጅ ይወጥቃሉ። የሂሳብ ባለሙያዎችና ኢኮኖሚስቶች የሚያደርጉትን ስለማያውቁ ገንዘቡን ያጣሉ። ፍትህ እንደዚህ ባሉ ዳኞች እጅ ጠፍቷል። የሰው ልጅ የሚሞተው በእንደዚህ አይነት የሃይማኖት ሊቃውንቶች እጅ ነው። የትምህርት ውጥቀት የአገር ውጥቀት ነው። የትምህርት ጥራት ለማረጋገጥ ሊኬድበት የሚገባ ያልተካሄደበት መንገድ ምንድን ነው? ይህንን እየቆየን የምንፈትሽበት ሁኔታ ይኖራል ማለት ነው። ማችን ይቀጥላል። አዋሽ ኤፍኤም 90.7 ራዲዮ ከአድማጮች ጋር አብሮ ቆይታ ያደርጋል። ምናልባት ሀሳብ አለን ካላችሁ 011-5533-16 ወይም መጨረሻውን 19 አድርጋችሁ መደወል ትችላላችሁ። በአጭር የጽሁፍ መልእክት ደግሞ 6804 ጻፉልን፣ ተቀብለን እናስተናግዳለን። ሙዚቃው አንድ የሚጠቁመን መልእክት አለው። ይህንን መልእክት ተከትለን ለአድማጮች የምናደርሰው መረጃ ይኖረናል። ከኢትዮጵያውያን ጥንታዊ ቅርሶች ውስጥ ፊደል አንደኛው ነው። የመታዘቢያ ዝክረ ቀን እስከ ዛሬ አልነበረውም እና ለመጀመሪያ ጊዜ በዶክተር ዘካርያስ አምደ ብርሃን፣ በጋዜጠኛ ጥበቡ በለጠ፣ በፕሮፌሰር አያረ በክሬ እና ሌሎችም ምሁራንና የታሪክ ተቆርቋሪዎች አመቻችነት ራሳችንን እንፈልግ፣ መነሻችንን እንመልከት፣ ከመነሻዎቻችን ውስጥ ቁጥር አንዱ ፊደላችን ነው፣ የ3000 ዕድሜ ባለጠጋውን ፊደል እናውራለት የሚል ጥሪ ተደርጎ ነበር። እናም ኢትዮጵያ ሀገራችን የራሷ የሆነ ብቸኛ ፊደል ያላት ሀገር ናት። በብዙ መንገድ ለሀገራችን ባለውለታ የሆነው ይህ ብሔራዊ ሀብታችን የሚገባ እውቅና ሊሰጠውና ሊዘከር እንደሚገባውም ይታመናል። ታዲያ ይሄ ለማንም የሌለውን ድንቅ እሴት አበርክተውልን ያለፉም ሆኑ ጠብቀው ተንከባክበው ለእኛ ያስተላለፉልንን ቀደምት አባቶቻችንና ለፊደል እድገትና መሻሻል አስተዋጽኦ ያደረጉትንና የአሁኑን ዘመን ባለሙያዎችንም ለማስታወስ ታስቦ ኅዳር 9 ቀን 2015 በራስ ሆቴል ዝክረ ፊደል የተሰኘ ፕሮግራም ተዘጋጅቶ ስለነበር የተለያዩ ታዳሚዎች ታድመው እንደነበረም ተዘግቧል። በዚህ መድረክ ላይ ስማቸው ከተወሱ ከ1000 ባለ ታሪኮች መካከል አለቃ ክዳነ ወልድ፣ መምህር ክፍለ ጊዮርጊስ፣ ፕሮፌሰር ጌታቸው፣ ጋዜጠኛና ደራሲ መርሰያዘን ወልደ ጊዮርጊስ፣ ወሰኔ ወርቁ፣ አናሲሞስ ናሲቤ፣ ድምፃዊ ፀሐይ ዮሐንስ፣ አለቃ ደስታ ተክለ ወልድ፣ ወልፍ ሌዝሎ ዲልማን፣ ፕሮፌሰር አየለ በክሪ፣ ቀኛዝማች ተስፋ ገብረ ስላሴ፣ ካርል ቤዞርት፣ ዲፕሎማትና ደራሲ አዲስ አለማዮ፣ አለቃ ታዬ፣ ፕሮፌሰር ባዬ፣ አለቃ አስራስ ኢዮብ፣
ሉድወልፍን የመሳሰሉት ይገኙበታል። በኢትዮጵያ ትምህርት ታሪክ ውስጥ ጉሏሻራ ያኖሩ ባለልዩ ተሰጥኦዎችን ታላላቅና ታዋቂ የትምህርት ሰዎችን መዘከር የፕሮግራማችን አንድ አካል በመሆኑ በዛሬው ቆይታችን በእያንዳንዱ ጻን እንደበትና በእያንዳንዱ ቤት ባኖሩት የውቀት አይን መግለጫ አምድ የሚነበቡትን ታላቅ ሰው ከውቅያኖስ ታሪካቸው ጥቂት ጨልፈን እንዘክራቸዋለን። እኚህ ሰው ማን ናቸው? እኚህ ሰው የፊደል ገበታው ጌታ ቀኝ አዝማች ተስፋ ገብረስላሴ ዘቤረ ቡልጋ ከእጽዋት ቀለም አንጥረው ከሸንበቆ ብዕር ቀርጸው የፍየል ቆዳ ፍቀውና አለስልሰው በመጽሐፍ ሃ ሁ እውቀት ይስፋ ድንቁርና ይጥፋ ይህ ነው የኢትዮጵያ ተስፋ የሚል መፈክር ተጠቅመው ወደ ማህበረሰቡ ያዘለቁት የፊደል ገበታው ጌታ ቀኝ አዝማች ተስፋ ገብረስላሴ ዘቤረ ቡልጋ የተወለዱት ሰሜን ሸዋ ቡልጋ ክታብ ወይራ አክራሚት ከተባለ ቀበሌ ነው። ከአባታቸው ከመምህር ገብረስላሴ ቢልልኝና ከእናታቸው ከወይዘሮ ስዕለ ሚካኤል ወልደ አብ ታሳስ 24 1895 ነው የተወለዱት። በእርግጥ በ1890ዎቹ አጋማሽ ገደማ ነው የተወለዱት የሚሉ ወገኖችም አሉ። የፊደል ገበታው አባት የሚል ቅጽል መጠሪያ ያገኙት ተስፋ ገብረስላሴ የህይወትና የሥራ ታሪክ የሚያስቀኘው መጽሐፍ ታትሞ የተነበበበት ሁኔታ አለ። ሥራ ማርኛ የፊደል ገበታ ፈጣሪዎች ማንነትና ዘመን ግልጽ ማብራሪያ ባይኖረውም ባለታሪኩ በመጀመሪያ በብራና ላይ በእጃቸው እየጻፉ በመቀጠልም በማተሚያ ቤት ማሽን እያባዙ ለህዝብ እንዲደርስ አድርገዋል። የአማርኛ የፊደል ቅርጽ በወቅቱ በእንጦጦ ማርያም፣ በባዕታ ለማርያምና በመካነ ኢየሱስ ስላሴ አጥቢያዎች እንዲሁም በገጠር አብያተ ክርስቲያናት፣ በገዳማትና በዋሻዎች ብቻ ተወስኖ እንደነበር አንዳንድ መረጃዎች ያመላክታሉ። የፊደል ገበታውን በተጠቀሱ ተቋማት ውስጥ ያኖረውስ ማን ነው ብለው አጥኚዎች እንዲጠይቁ የሚጋብዝ ጥቆማ ይዘው ሰፊ ምርምር ማድረግ ይጠበቅባቸዋል። በእኚህ ታላቅ አባትና ስራዎቻቸው ላይ ጥናት፣ ሰፊ ምርምር ካልተሰራ በምን ላይ ሊሰራ ነው? በእሳቸው የፊደል ገበታ አቅርቦት ፊደል ቆጥረው ተምረው ተመራምረው ታላላቅ ክብርና ማዕረግ ያገኙ ምሁራን፣ የታሪክ ጻፊዎች ትኩረት ሊሰጡት የሚገባ የታሪክ እውነታ ነው። የእውነት ሐቅ ነው። በሀገራችን ላይ ይህ ጉዳይ ሁሉንም ማህበረሰብ የሚመለከተው ነውና በዚህ ጉዳይ ላይ ሁሉም ተረባርቦ አንድ የታሪክ አምድ ማቆም ይኖርበታል። ተስፋ ገብረስላሴ በ1909 ዓመተ ምህረት የ15 ዓመት ልጅ ሆነው ከትውልድ መንደራቸው ወደ አዲስ አበባ ሲመጡ ያረፉበት መንደር 4 ኪሎ ነበር። በዚያ ዘመን ከ4 ኪሎ የከተማዋ ማዕከላዊ ደማቅ አካባቢ አዝማሪ የማይታጣበት የዘመኑ ቆነጃጅት የሱልጣን ወጣቶች መቀጣጠሪያ እንደነበር ይነገራል። ተስፋ ገብረስላሴ አዲስ አበባ ከመጡ በኋላ ሰርተው ራሳቸውን ለመቻል በእንጨት ፈለጣ ውሃ በመቅዳት ጉድጓድ በመቆፈር በጎዳና ንግድና መሰል ትናንሽ ሥራዎች ላይ ተሳትፈዋል። በዚህም በሥራ አክባሪነት ጥሩ ምሳሌ የሆኑበት ሁኔታ ይጠቀሳል። በዘመኑ በአራት ኪሎ መንደር በንግድ ሥራቸው በጣም ታዋቂ የነበሩት የአፋር ብሔረሰብ ተወላጁ ነጋድራስ አቡበከር ከጅቡቲ ከሚያስመጧቸው ሸቀጦች በተለይም ሽቶ እየተቀበሉ በየሆቴሉ ዞረው ሸጠዋል። ከፈረንሳይ አገር የሚያስመጡትን ሸቀጥ በጅቡቲ በኩል ወደ አዲስ አበባ በማስገባት አገልግሎት ሲሰጡ በእድሉ ከተጠቀሙት የወቅቱ ወጣቶች ውስጥ አንዱና ስልጡኑ ሰው ነበሩ። በብርታታቸው፣ በመልካም የሥራ አፋና ወጊነታቸው ውንጀላ፣ ክስ፣ እስር ያልተለያቸውን ባለ ታሪክ የተስፋ ገብረስላሴን የሥራና የሕይወት ታሪክን ማዕከል አድርጎ የሀገራችንን ማኅበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ጉዳዮች በስፋት የሚዳስስ ዘመን ተሻጋሪ ባለውለታ የተሰኘ መጽሐፍ በቁንጽሉ ባለታሪኩ የሕዝብና የአገር ባለውለታ መሆን የቻሉት በብዙ ውጣ ውረድ ውስጥ አልፈው እንደሆነ ይጠቁማል። ታዲያ ጥቁማውን ተከትሎ ከጥልቅ ባህር አውጥቷቸው ውዳድ ከሚሞላ የታሪክ ገድላቸው እየቆነጠሩ ሰንዶ በማስቀመጥ ከጥራዙ እየገለጡ ለትውልዱ ማሳየት
በንጉሱ ዘመን ለትውልዱ ማሳየት ተገቢ ነው። በንጉሱ ዘመንም ከጣሊያን ወረራ በፊትና በኋላ በጠላት ወረራ ወቅት በደርግም አገዛዝ ለክስ ለስርና ወንጀል ተደርጓል። በመጨረሻ ሁሉንም አሸንፈው በተደጋጋሚ ተሸላሚ የሆኑበት መጋጣሚ ነበር። ካጼ ኃይለ ሥላሴ መንግስት የቀኛዝማችነት ማረግም ተሰጥቷቸዋል። የኢትዮጵያ ደራሲያን ማህበር ደጋግሞ አመስግኗቸዋል። ታላቅ ተግባርና ትልቅ ሰው አርቆ ማድረሻን ማቀድ ከብዙ ጥረትና ልፋት የሚገኝ ነው። በአመታት ድካም የተገነባው መልካም ተግባርና ስም ሊጠፋ ሊረሳና ሊዘነጋ የሚችልባቸው ብዙ ምክንያቶችም አሉ። የድንቅ ታሪክ ባልተቤቶችም እኔ ከሞትኩ በኋላ ጥረትና ድካሜ ምን ይሆናል ብለው ቀድመው ለማሰብ ታላቅ ተግባርና ሕያው ሊሆን የሚገባውን ክብር ስም እንዲጠፋ ሰበብ ከመሆኑት አንዱ ምክንያት ይሆናል። ማለትም ለህዝብና ለሀገር የሚጠቅም ጊዜ የማይተካው ትምርታዊ ጥበብ ሰርተው ሲያበቁ ወደ ቀጣዩ ትውልድ በዋቢነት እንዲሸጋገር ጥርጊያ ለማበጀት ሳይደፍሩ ይቀሩና ህይወታቸው ሲያበቃ ስማቸውም ታሪካቸውም ሊያበቃ ይቀርባል። እንኳን ለሀገር ለቤተሰባቸው የማይተርፍ ስም ብቻ ይዘው ያልፋሉ። አባባ ተስፋ ገብረስላሴ ግን በእያንዳንዱ ህፃን አንደበትና በእያንዳንዱ ቤት ካኖሩት አንደበት ተጨማሪ በቤተሰቦቻቸው ስም በ1991 ዓመተ ምህረት ባቋቋሙ ተራፊነቱ የተወሰነ የግል አክሲዮን ማህበር ባለ አክሲዮን በማድረግ ባለ ታሪኩና ስራና መልካም ተግባራቸውን እንዳይጠፋ ማድረግ ችለዋል። ተስፋ ገብረስላሴ ዘቢረ ቡልጋ የፈገል ገበታ አባት እንደመፈከራቸውም ዑቀ ተስፋ ድንቁርና ይፋ የሄነው ለኢትዮጵያ ብሩ ተስፋ ስመጥሩ የፈደል ገበታ አባት የቀኛዝማች ተስፋ ገብረስላሴ የህትመት ውጤቶች ለዘመናት በአብነት ትምህርት ቤት እና በዘመናዊ መደበኛ ትምህርት ቤት ለብዙ ትውልዶች የውቀት ብርሃን ፈንጥቀዋል። ዛሬም በዘመናችን ተሻግረው ስራዎቻቸው አልደበዘዙ። የህትመትና የጽሑፍ ስራቸው የሚጀምረው ዲያቆኑ ነው ባገለገሉበት አክራሞት ሚካኤል ደብር ለደብሩና ለምእመናኑ የተለያዩ የጸሎት መጻሕፍትን ቀለም በጥብጠው በብራና ያዘጋጁ ነበር። በርግጥ ወደ አዲስ አበባ መጡ የተባለው በ1909 ቢሆንም አንዳንድ ሰዎች ደግሞ አንድ አመት ወደ ኋላ ወዝደው በ1908 ነው የሚሉም አሉ። ወደ አዲስ አበባ በመምጣት በብራና ያዘጋጁትን የፊደል ገበታ መንገድ ላይ ዘርግተው በመሸጥ ማስተዋወቅ የጀመሩ ብርቱ ሰውም ነበሩ። በኋላም በራሳቸው ተነሳሽነት የያዙትን ድንቁርናን ከኢትዮጵያ የማጥፋት ዘመቻ የፊደል ገበታውን በመርሃ ጥበብ ማተሚያ ድርጅት በሰፊው ያሳተሙ ማሰራጨቱን ተያይዙት። በመርሃ ጥበብ ማተሚያ ቤት በሳቸው ተዘጋጅቶ ይታተም የነበረው የፊደል ገበታ ዑቀ ተስፋ ድንቁርና ይጥፋ ይህ ነው ለኢትዮጵያ ብሩህ ተስፋ የሚለው መፈክራቸው ኢትዮጵያ ተስፋዋ ያለው ዑቀትን በማስፋት ላይ ብቻ መሆኑን ገና ድሮ ተናግረዋል። መናገርም ብቻ አይደለም፣ ሐሳባቸውን መሬት ወርደው በተግባር የበኩላቸውን ታላቅ ዘመን የማይሽረው አስተዋጽኦ አበርክተዋል። ዑቀትን መነገድ የተካኑበት ተስፋ ገብረስላሴ ከቀደምት የአማርኛ ቋንቋ ጋዜጦች አንዱ የነበረው ብርሃንና ሰላም ጋዜጣ በ1917 ዓመተ ምህረት ገደማ ስራ ሲጀምር ጋዜጣውን በአዲስ አበባና በሌሎችም ከተሞች የማከፋፈሉን ውክልና ወዝደው ይሰሩም ነበር። ታታሪው ሰራተኛና የውቀት አባት አባባ ተስፋ ገብረ ስላሴ ለቤተ ክርስቲያን ከነበራቸው ቅርበትና የጉብዝናቸው ምክንያት በፓትርያርኩ መቀመጫ ግቢ የሥራ ቦታን ለማግኘት ችሎም እንደነበረ ይዘገባል። ይህንን አጋጣሚን በመጠቀም የግላቸውን በሰው ጉልበት የሚሠራ አነስተኛ የማተሚያ መኪና በመግዛት የትመስራቸውን በግላቸው ማቀላጠፍ ጀመሩ። በወቅቱ ያተማቸው ከነበሩ ስራዎች መካከል ውዳሴ ማርያምና ሌሎች አነስተኛ የጸሎት መጻሕፍት ይገኙበታል። አባባ ተስፋ ገብረስላሴ በተካኑት ዕውቀት አገራቸው በጠላት ወረራ በተደፈረችበት ዘመን በአርበኝነትም አገልግለዋል። በዋናነት ጸረ ፋሽስት ፕሮፓጋንዳዎችን በማዘጋጀት ወረቀቶችን ለወገን በመበተን ወገን በስነ ልቦና እንዲበረታ ታላቅ ስራን ሰርቷል።
لذي سراچوم كدل بوالا كنغوس نغستو قني زماچنت معرق اند تسطاچو كلاي تكسن نبر الغا تملسو اگر كترغاغا بوالا يراساچو ماتميان بيت كفتو سمونم تصفا غبر سلاسي ماتميان بيت سيلو بسماچو سييموت بزي ماتميان بيتاچوم هيوتاچو سكالفبت غزي درس يميودوتن ييت مسراسي سيرو نوروال تصفا غبر سلاسي گنبوت 26 كن 1992 ዓመተ ምህረት ከዚህ ዓለም በሞት ሲለዩ የ97 ዓመት እድሜ ባለጸጋ ነበሩ። ታላቁ የውቀት አባት ተስፋ ገብረስላሴ ስማቸውን ከመቃብር በላይ የሚያስጠራ ሕያው ስራ ሰርተው ከመላፋቸው በተጨማሪ ካብላካቸው ክፋይ የሆኑ 13 ልጆች አባት የነበሩ ቢሆንም ለያንዳንዳችን ፍደል ቆጥረን የኢትዮጵያን ዜጎች ጠቅላላ ወደፊት ለሚፈጠረው ምትፍል ትውልድ ذنك تاريك يا فترو عباتنا اتشو هلو هلو تينا استلن ادماج تينا استلن يندر مالك يالتي دبت عبيت عبيت انتيت ناتشو عبابا قوتا كيتو بيابالالو ايش يا تو عبابا قوتا من الصعب من استايت اللوت يزوتر ادماج اتشن يزوتر تساتا في اتشن داسي زبير بولغا ከነሱ ማዝም አይባሉ እሺ እሺ እስቲ የፊደል አባቱ አባታችን ሁላችንም ሀሁን በግራ መልክተን በቀኝ አቦጊዳም በሀሁን በግራ ሀሁን በግራ መልክተን በቀኝ አቦጊዳን አማ መልክተን ማለ አቦጊዳን በቀኝ አርገውልን ለማራሷን ሁሉ ነገር ያን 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 እሳቸው ሳይማሩ ይውስት መንፈሳቸው አስተምሯቸው እውቀት ይስፋፋ ድንቁርና ይጥፋ ብለው መጻደብዛን ግዜ ደፍተሯን እቺ ድፊደሯን ታሪኳን ብዙ ስለማቃቸው በብዙ ሚዲያ ላይ ስለማቀም እየዞሩ ነበር ያገኝን ሸጡት ጎዳና ለጎዳና እየዞሩ ትክክል እና ቀኛ ዝባች ተስፋ ገብረ ስለዘበረ ቡልጋ አሁን ብቻ አይደለም ነበሩ ነበሩ ያገር ባለውታ ናቸው ትክክል ያው እኛም የፕሮግራማችን ዋናው ርዕሰ ጉዳይ በትምርቱ ዘርፍ ላይ ለሀገር ውለታ የዋሉ ሰዎችን መዘከር ነውና ሌላ የሚሉት ነገር ካለ ምናልባት ያሳቸው አሁን ገበሬ ገበሬ መሆናቸው አሁን ያላውቅም ነበር አንድ አዲስ ታሪክ አዲስ ትምርት ነው እና ሌላ ምን አለ መሰለ ይላሉ ማተሚያ ቤታቸው በመንገድ ምክንያት ሲፈር በጣም አሁን ትንሽ ነው ያለው ሊፈርስ አርጅቶ ማለት ነው አርጅቶ ነው አርጅቶ ሳይሆን በመንገድ ምክንያት በመንገድ አሁን ለቤት እንግዲህ ክብር ነው ቅርስ ነው ያን ጊዜ የነበረው ደግሞ ማተባረሱ ብቻ ደግሞ እስካሁን ድረስ አልተለወጠም እዚህ በቴክኖሎጂ በዘመነበት ጊዜ ለመሆኑ በጣም ያሳዝናል ይሄንንም እስኪ እውነት የታሪክ ዳቂ የነገር ቢያይና ይጓባቀበላለው ሲቀጥል ግን ለኝ ባለውለታ ውለታ ምንም ነገር በስማቸው አለ መኖሩ በጣም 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 ያሳዝናል ኦኬ ለአንድ ኳስ ተጫዋችና ለአንድ ነገር ግን እዚያው ጥቅም ይቆምለታል የሰው ግን ለቀኛ አዝማ ተስፋ ገብረስላሴ ዘበረ ቡልጋ ምንም ነገር አለ መሆኑ በጣም ይቆጨኛል በጣም የኢትዮጵያ ባንክ እድሜና ጤና ይስጠው እንግዲህ ያ ባንክ ነው በስማቸው ቅርንጫፍ ከፈተላቸው ኦኬ አዎ እሱ አንድ አንድ ታሪክ ነው አዎ ሌላ ምንም የላቸው እሳቸው እንግዲህ ፊደል አባት ነው እውቀት ይስፋፋ ድንቁርና ይጥፋ ከሀገራችን ብለው የተነሱት ባውሳ ዘመኑ የምናየው እሳቸው ውጤት ነው አይደለም እንዴ አዎ አዎ ያንደንዳችን ቤት ያንዳንዳችን ፍደል ጀመርንበት ፍደል ያጠናንበት እንትን ነውና ሁለታቸው ብዙ ነው አቶ አበበ ግን በአሁን ሰዓት ግን ለሳቸው ግን አሁንም እኮ አረፈደም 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 ያው የሁላችንም አስተዋጽኦ የሁላችንም ትብብር ይጣይቃል ጉዳዩ በስማቸው ወይ ትምርት ቤት ወይ የሆነ መታሰቢያ ቢኖር እስከመቼ በሚዲያቸው ተዘክረው ቀጣይ ጀሽኩም ጋዜጠኛ እኮ ሊረሳቸው ይችላል ሊመደብላቸው ይችላል ግንትብ ቢኖር አንዳንድ ነገር በጣም ደስ ይለኛል ጥሩ ነው ላለው አመሰግናለሁ መልካም ቀን እናመሰግናለን አቶ አበበ እንግዲህ ሌላ አድማጭ አለን መሰለኝ
هلو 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 أنا أستلني أنا أستلني وأنا أقول لك أنا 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 دكتور تبيه تمرنا يمن الدمو جزني ما تاتلنا بالو ما تاتل بفعل ما بالو يمن سما بتوك سلالن بتامن نازنالن بالو بيتي أكلون أمولي بالو جاي تقبلو ميبالالنا كذاشينم في دلاشينم بالو ما كف بكندا بجرمن يتمان باللبت يهين كذن ما تاتل أي جبام إني أكل لبونا إستاشو تمارن تمرامر لميروتن إنذا زينت الدمو لاجس رفعت على ربوتن جدنا شين أنت تاتشو تاريكاشو من سلاود بساتشو جيغام سجنانو كتاتشو من كنجر آمين آمين نعم سجنالن ودد ماجو تشاچن ياو اندو تلمدو نيا ساتاچن اجرنو زاري يتذكروت تالاق سو تسفا غبر سلاسي ما تميا بيتاچو بمنگد مكنيات لفرسند تقارب بسماچو هياو يون سرا سرتو بسماچو يتتقسو ويم تمرت بيت يمساسلو نگروچ اندال تسرو تكرت اندال تسطو ادماچوچ ياو አሳብ እየሰጡ ነውና ይሄ ሐሳብ የኛም ሐሳብ ነው እንደዚህ አይነት በትምርቱ ላይ በሌላም ባገሪቱ መልካም ነገር ላይ መልካም አበርክቶ ያላቸውን ሰዎች ስማቸው በታሪክ ተጽፎ ለሌላውም ለቀጣዩ ትውልድ ትምርታዊ መረጃዎችን የሚያስተላልፉበት ሁኔታ ተቀርጾ እንዲቀመጥ የሁላችንም ኃላፊነትና ግዴታ ነው አዋሽ ኤፍኤም 90.7 ሬዲዮ ያልተሄደበት የትምርት መንገድ ከእለቱ ቴክኒሽያን مجاهد حميد ጋር እኔ የፕሮግራሙ አስተናባሪ የነበርኩት ሃይረዲን ከዲር ነኝ መልካም ቀን በሚቀጥለው ፕሮግራማችን እንስከምንገናኝ ሰላም ሁኑ ያልተሄደበት በትምርት ላይ ብቻ የሚያተኩር የመጀመሪያው የራዲዮ ፕሮግራም በአዋሽ ኤፍኤም 90.7 ያልተሄደበት የሀገራችንን የትምህርት ፖሊሲ የምንነጋገርበት ከቅድመ መደበኛ እስከ አስኳላ ያሉ የትምህርት ተቋማት የሚዳሰስበት ወላጆችና ተማሪዎች መምህራኖቻቸውን የሚያመሰግኑበት የትምህርት ቤት ትዝታዎችን የምንመለከትበት ለትምህርት ጥራትና ተደራሽነት የታገሉ መምህራንን ግለሰቦች እንዲሁም ተቋማት የሚዘከሩበት ሀገር በቀል ዕውቀቶቻችንን የምናጎላበት ጥናታዊ ጽሑፎች የሚቀርብበት አዲስ ፕሮግራም ነው ያልተሄደበት ፍርቱ ጉዲና ቡራጅ ጅረማ በርኖት መምህራን ተማሪዎች የትምህርት ማህበረሰቡ በአጠቃላይ ሁሉም ያደምጣዋል በቀጥታ ይሳተፍበታል ጥራት ተግባር ስኬት ያልተሄደበት የራዲዮ ፕሮግራም በአዋሽ 90.7 ኤፍኤም አባ ጀንካነ ከኑማን ጀንካነ አፋኑ መከኛን ከደነ